going to me. Alaka. Going to me, Rabak. Going to me, Rabak. أيوة لا كوميشنرون داقين يو باكا قزين أيوة لا من مسألة هني تفاتي جيتا يجانا قر كوكونو واندمي أرباك أربا فتاري جالو انجدي ودا جاي دبر أنشي نو نفسي بزي ما ليد من دنو شكر أفرى اللوني بزي جالوك لو اللوم مجمع ريال ني باكس فراتي ينس عنا التلات نوات ترش ايران جنا هون بات امش طالكو بيت سبو تشي يتبقو شنو بايدان بيت ابقو مبلهن عن دزي متلي وي عانجي دا موات تاكابج اشي باك انت هيدنا اني زي كارالو كم سالي من دنو كو استانبولنا لاكات مالالشي كتاماوني تشالي متاز بماتا من سينورنا من غروش بادو سيون من غروش بادو يمنون بس مكنات الله هيدا إسطنبول بزوم كادا غانت أندالونا تشوك الله أني الله موتر سايكل الله من ما يفترن بفترة ما بلت نشل الله ناي تقولش نور الله يساريونا ناي أوف من هنا تتانو باكاتشو جان بو راس نومي مسلا بيت عم كون جونش اللي اندات فتن بي بزا هايا نگري هلا مش ريفات تاتلي لدينا كفلة لو تجمعي جزيستي بايوت كغنزة بمي بلتو بزونا غرو جالو لمسالي لمسالي سلطان كبر فكر بات عم بزوها غير الله جونا غرو جنو موسلب اتجاوة تبهالو ما موت اللي تفلقنا وما رجع قلنا ما موت هتجيلا كموت كي جاوات هيا بكا جاوات هون دي قتل وما رجع جيتي انا يا شي اللي ريدا بتشاكونا يا لبن كويت هادي على من دنون بزي متستنك تزاقاج نقه لبوليس وش متيوز دوان لسوس طورات اللي تتاثر تشلال أسر بيت وسط أهس تنيوم مقبين كفيتي يوسلو بهال ياسافر وهال ياسلك اسوهال إذا بدبو هال قنات موتا راسي أنا ما تعطفا أني ما راسي هالقلة عبرني من نار جو نفسي عبرني من نموتا أو موتا تعلبه ይቅርታ አለቃ ስልክ የመደወል መብት የለኝ ስልክ የመደወል መብቴን መጠቀም እፈልጋለሁ ሁላችንም በሕይወታችን ፍርሃት አለብን ማጣትን በጣም ነው የምንፈራው ጨለማን እንፈራለን እባብን እንፈራለን ውሸትን እንፈራለን ጭራቅንም እንፈራለን ትክክል ጭራቅንም በጣም እንፈራለን ሼክስፒር በአንድ ግጥሙ ስለ ፍርሃት ይናገራል እስኪ ደግሞ ስለ እሱ አንዳንድ ነገር ልበላችሁ እስኪ በደንብ ለማዳመጥ ሞክሩ ሼክስፒር ምን ይላል መሰላችሁ ብዙ ሰዎች ማጣትን ስለሚፈሩ ማፍቀርን ይፈራሉ
መፈቀረንም ይፈራሉ እና ምክንያቱም ደግሞ የመወደድን ዋጋ ምንም አያውቁትም ስሜታቸውን መግለጽ ይፈራሉ በእድሜ መክፋትን ይፈራሉ ምክንያቱም የወጣትነትን ጥቅም አያውቁትም በተጨማሪም ሼክስፒር ምን ይላል ሰው እውነት የሚፈራው ሞትን ብቻ ነው ምክንያቱም እንዴት መኖር እንዳለበት አያውቅም አዎ እሺ ታዳሚዎች ምን ትላላችሁ እና እንዴት መኖር እንዳለብን እናውቃለን ለእኔ አይደለም ይቅርታ ይህን አለብን አቤት መጣሁ መጣሁ ይቅርታ አድርጉልኝ ቶሎ መሄድ አለብኝ ተጠዋለሽ ወይ በፍቅር ተወጃለሽ አማራጭ የለሽ ወይ ገነት ወይ ደግሞ ሲኦል ነው ኢስታንቡል ማል ይላት አንድ ቀን ካንቀልፍሽ ስትነቂ አይመስልሽም አስታውስ ተገባሽ? አዎ በጣም ይቅርታ። አይ ምንም ችግር የለም። ከባድ ቀን ነው ያሳለፍሽ። ስታስበው እዚህ ደስታ ማግኘት የምችል ይመስላል። እባክህ አትሳቅ። እኔ እውነቴን ነው። ደስታን ፍለጋ ነው እዚህ ድረስ የመጣሁት። አሪፍ ነው። ግን ምን ተፈጥሮ ነው ማለቴ በድንገት እዚህ የመጣሽበት ምክንያት? እናቴ ትንሽ እያለሁ ነው ጥላኝ ሄደችው። ደስታን እፈልጋለሁ ብላ ነበር። አዎ ደስታ ለሁላችንም በጣም ያስፈልጋል። እኔም አሁን እሷን ለመከተል እየሞከርኩ ነው። እንደዛ አይነት ትውልድ ነው። ከቤተሰቦቻችን ጋር መግባባት አልቻለም። እነሱ የሚኖሩት ሌላ ዓለም፣ እኛም እንደዛ። ስለዚህ መግባባት ይከብዳል እና መግባባት አንችልም። እኛ ህልመኞች ነው፣ እነሱ የተግባር ሰዎች ናቸው። እኛ አሁን ወይም መቼ ነው የምንለው ሌላ ህይወት የለም። እነሱን እንመለከትና እንደ እነሱ እንደማንኑ እናምናለን። ያደረግሽው ነገር በጣም አድንቀዋል። የእውነት ደግፍሻለሁ። አዎ በጣም ጥሩ ሰው ነኝ። እንደዛ ልል እንደነበር እንዴት ገመትክ? ሌላ ምንም አትይኝም። እውነትህን ነው። ምን ማድረግ እንዳለብሽ ታውቂያለሽ? ለእናትሽ ቪዲዮ አዘጋጅላት። ምናልባት አንድ ቀን ታገኛት ይሆና። ምናልባት ሁሉንም ነገር ልትነግሪ አትፈልግ ይሆና። ካሜራ ፊት ሁሉንም ነገር አውሪ። ያሳለፍሽውን ነገር ሁሉ ትውስታሽን በሙሉ ቅጂ። ከዛ ለሷ አካፍያት። ለእናትሽ ብለሽም ባይሆን ለራስሽ ስቲ ማለት እንደ ማስታወሻ አስቢ። ኤረን በጣም አመሰግናለሁ። አንተ ከምንም በላይ ጥንካሬን ትሰጠኛለህ። እንኳን ወደ ህይወቴ፣ ወደ ህይወታችን፣ ወደ ነጻነት፣ ወደ ደስታ ዓለም ዛሬ በደህና መጣሽ። ነገ የምዝገባ ቀን ነው። በጣም ጓጉቻለሁ። የትምህርት ቤቴ ተማሪ ልትሆኚ ነው። የትምህርት ቤቱ አካል። ደስ ብሎኛል። ትምህርት ቤቴን ወደዋለሁ። ነይ በቃ ልሸኝሽ። እሺ
ያሳዘንከኝ። አታውቀኝ ማለት ነው? የልዳ በተያኖሩ እናቴ እንደዚህ ሆኛ ታየኝ ያስከፋህ ነው። እናቴን አምጥቻት እዚህ አብረን ነው የምንኖረው። ደግሞኛ የማናችሁን መገዛን ፈልግ ነው እንዴ? ጥሩ ሐሳብ ነው። እንግዲህ ህይወታችሁን እስር ቤት ውስጥ ነው የምትቀጥሉት ማለት ነው? አዎ ህይወታችንን እስር ቤት ውስጥ ነው የምንቀጥለው። ይሄንን ህይወት አልመረጥኩትም ገባህ? እንደዚህ አይነት ሰው መሆን አልፈለኩም። ጥሩ ልጅነት ቢኖረኝ ደስ ይለኝ ነበር። እንደማንኛውም ሰው ዩኒቨርሲቲ ገብቼ ማጥናት ፈልግ ነበር። ፈተና ወሰድኩ ግን ወደኩ። ምን ማድረግ እችላለሁ? ምን ላድርግ? እንደዚህ አይነት ሰው አይደለሁም። ጥሩ መሆን እመኝ ነበር ግን አልሆንኩም። ይህን መሆን አልፈልግም ነበር አጎቴ፣ ግን መሆን ነበረብኝ፣ መሆን ነበረብኝ። ገባ? አጎቴ አድነኝ። የፈለግከውን አደርጋለሁ። አድነኝ። አጎቴ ሰላም ማይ ልጅሽ ነኝ ኩምሳል። አሁን ገና አዲስ ህይወት ጀመርኩ። ያንቺ መንገድ እየተከተልኩ ነው። ደስታን ለማግኘት ጉዞ ጀመርኩ። ታውቂያለሽ በህይወቴ ትልቅ ውሳኔ ወሰንኩ። ማለቴ ከዚህ በፊት እንደዚህ ደፋር አልነበርኩም። ምናልባት ፍርሃቴ ከህይወቴ 10 አመታት ወስዶብኝ ይሆናል። አሁን ግን በጭራሽ አልፈራም። አሁን እንደምንም ብዬ ያጣዋቸውን አመታት መልሳለሁ። እንደ ደስተኛ ሰው በማፍቀር በጣም በማፍቀር። ቀላል እንደማይሆን አውቃለሁ። እንደማንኛውም የሚከብዳል። ይሄ ጉዞ ነው። በዚህ ጉዞ ለፈሪዎች ቦታ የለም። ፍርሃት የነጻነት ጠላት ነው። ስለዚህ እንደ አዲስ እየተማርኩ ነው። ፈሪ አይደለሁም፣ ነጻ ነኝ። እንደውም ለመጀመሪያ ጊዜ ብቸኝነት አልተሰማኝም። አዲስ ጓደኞች አሉኝ። ኤረን ሁልጊዜ አብሮኝ ሆኖ ህይወቴን ቀለል ያደርግልኛል። የአባቱ የሚባል ገገማ ደግሞ አለ፣ ህይወቴን እያበላሸው ነው። ግን ደግሞ በምንም ምክንያት ከጭንቅላቴ ላወጣው አልቻልኩም። ምንም ያህል ቢያሰቃየኝም ለማንኛውም አሁን ከጭንቅላቴ ወጥቷል። አዎ ከጭንቅላቴ ወጥቷል። ሂክመት ታሽኩለን ኩምሳን ጉችሉ። ይሄ መንገድ ወደ ደስታ ነው የሚያመራው። መሰናክልም አለው ግን ቆራጥ ነኝ እና ለማንኛውም ነገር ዝግጁ ነኝ። ምንም ድንጋይ ወይም ገደል ቢገጥመኝ ይሄ ጉዞ አያበቃም፣ ማንም አያስቆመኝም። አሁን በጣም ጠንካራ ሆኛለሁ። አዲስ ነገርን መሞከር ነው የምፈልገው። ህይወት ከፍርሃት ጋር አጭር ናት። ባቱ ደግሪ መንቺ፣ ባቱ ደግሪ መንቺ። ያ አይደል ደስታን ነው ወይስ ችግርን ፍለጋ እዚህ ድረስ የመጣሁት? ለቀናት እንቅልፍ አለመተኛቴ ሳያንሰኝ ሁሉም ነገር ህልም ነው። ጥሩ ሆነ ስል ደግሞ ያንን ሰው እያየዋለሁ። ማይረባ ደደብ። ብዙ አትከፊ፣ ተመልከች፣ እኛ አለንልሽ። ምንም ሊያደርግሽ አይችልም፣ አታስቢ። ትክክል፣ ወደ አንቺ ከመጣ እኛ እንመልሰዋለን፣ አታስቢ። ኡፍ፣ ዝም በል እባክህ። ላባ እንኳን ማባረር አትችልም። ዝም ብላ ትጎርር። ሰዎች ይውላችሁ፣ እኔ አላውቅም፣ ግን ማለቴ ምናልባት ያን ያህል መጥፎ ሰው ላይሆን ይችላል። ምናልባት አንቺ ለመታለል ቀላል ነሽ። ሁሉም ሰው ሁለተኛ እድል አይገባውም ትላለህ? ምን ሆነሻል? እሱ እኮ አታላይ ነው፣ ውሸታምና ሌባ ነው። እንዴት ለእንደዚህ አይነት ሰው ሁለተኛ እድል ትሰጪዋለሽ? ይቀየራል ብዬ አላስብም። ለማንኛውም እኔን የሚያገባኝ ነገር የለም፣ የለውበትም። እኛን አይደብረን አይደል? እኔ አጣራለሁ። ለእኔ ተይው፣ አታስቢ። ምንም ነገር ሊያደርግ አይችልም። ለውድ ጓደኛችን ባቱ ትንሽ አቀባበል እናደርግለታለን ደስ እንዲለው። በቃ ሄድኩ። እንገናኛለን። ይመችህ።
ችግር መፍጠር አልፈልግም እኔ ሰላም ነው የምፈልገው ሰላም ከባር ነገር ነው የጠየቁት እኔ ደሞ ቸኮሌት የተቀባ የተጠበሰ ዳቦ ፈልጋለሁ ኦ እቺ ደግሞ ተርቦኛል እንዴ እንዴ ተነሱ ምንድነው እንኳን በሰላም መጣህ አመሰግናለሁ ግን አስፈልግም ነበር እነተን ነው ደግሞ በጣም ወጣጣ ተበልሽ ኢፔክ እንዳታይ ማናት የድሮ ሚስቴ የተማሪ ጉዳይ አላፊነት ስላንተ ጉዳይ ገና አታቀም እንደምንም ብዬ ነገ ነገራታለሁ እሺ የፈለከውን አድርግ ገንዘብ አለ አዎ ትንሽ አለኝ እስኪ ባክ በርገርና ኮካ ስጠኝ ያው 9 ሊሪ እሺ ትእዛዛችሁ ልውሰድ የተጠበሰ ዳቦ ቸኮሌት ተቀብቶ የተጠበሰ ዳቦ በቸኮሌት ለወይዘሪት ሰራ ወይዘሪት ጎንጋጁል ፌታችን ሳንድዊች ቲማቲም ይደለም እሺ ፌታችን ሳንድዊች ቲማቲም ይደለው አልኩ እኮ ቲማቲም አልፈልግም ቺዝ ሲኖረው ቲማቲም ከሌለው የሚያስጠላ የማይጣፍጥ የማይገመጥ ድርቅ ያለና ለተባዩ ማትቺው ፌታ ሳንድዊች ነው የሚሆነው ኩምሳልስ አይ ይቅርብኝ ጧጧት ቁርስ የመብላት ልምድ የለኝም ይቅርታ የብር ቦርሳዬን ረሳሁ እባክህን ዱቤ መውሰድ ይችላለሁ አይ እንደዛ ማድረግ አይቻለም ግን ምን መሰለህ ቡራል ደግሪመንቺ መቼም ታውቀዋለህ አይደል አጎቴ ነው ስለዚህ የትም አልሄድም እሰጥሃለሁ ዱቤ አልሸጥም አልኩህ እኮ ልጄ ይሄንን ያዝ መልሱንም ያዘው አመሰግናለሁ ችግር የለውም እንዴት አራብሽ ምግብ መብላት አለብሽ ባያርፈሽ ቢ መብላት ስላልፈለግኩ ነው ጧት ጧት መብላት አልለመድኩም ቲያት ቀልጂ ቆይ አንዴ ዘኪ ሁለት የተጠበሰ ዳቦ በቸኮሌት ግዛልን እሺ ሴራ አስፈላጊ አይደለም አልኩሽ ተይባክሽ ጨርሰናል በሊድ ወይ ጉድ እዩት ብቻ ሲንቀለቀል አይደል ልክ እንዳንቺ ዘኪ በጣም አመሰግናለሁ ወይ ተይባክሽ ምን ችግር አለው ሁሌም እንዳዘንሽ ነው እስቲ ትንሽ ፈገግ በይ እባክሽ ሸማቀቅ ደግሞ ቤተሰብነን ያጎቴ ልጅ ነህ ያ ትንሹ ነገር ምንም ማለት አይደለም አንድ ቀን እኔ እረዳሃለሁ በሚቀጥለው ቀን ደግሞ አንተ ትረዳኛለህ አይደል ምን ፈልግሽ ወይ አንተ ደግሞ እንደዚህ አትናደድ አይ አይ በደንብ አውቀሻለሁ ጮክ ብለሽ በግልጽ ተናገሪ ምንድን ነው የምትፈልጊው እሺ የሁለታችንንም ህይወት ከባድ የሚያደርግብን ሰው አለ ያንን ሰው እናስወግደው እኔና አንተ አጋሮች እንሆን ያው እንግዲህ ኩምሳነን ወደ መጣችበት ወደ ቤተሰቦች አመልሳት እኔም ጋር ሆነ ኩምሳል ጋር እንዳትደርሽ ስሚ ደግመሽ እንዳታግዢ በማያገባሽ አትግቢ ሰላም ናችሁ ሰላም ሁላችሁ ዛሬ በጠዋቱ በጣም ደስ ብሏል አመሰግናለሁ ይሄው ለደስታ ምን ታገኝቶ አመሰግናለሁ ባካችሁ ሁሌም እኔ እንደዚህ ነኝ ይሄው መልካም ምግብ ሎተሪ ደረሰ እንዴ መቼም ቢሆን ደስታ ይገዛም መልካም ገበታ በጣም ጥሩ ሸሚዝ ነው እንዳያበላሽብ አመሰግናለሁ ኢፒክ ማንጅም ትፈልጊያለሽ አይደል ጭንቅላትን ብትመታ ራስህ እንደዚህ አትነቀም ዛሬ ምን ታገኘ ቆይ የዛሬ ዘወትር ጥሩ ነገር ይዟል ቆንጆ ሙዚቃ ጥሩ ወይን የሚጣፍጥ አሳ እና መልካም መልካም ወንድ ምን ታያለሽ አይሆንም ከሁለት አመት በፊት ቢሆን እሺ ለለችል ነበር አሁን ግን አይሆንም ከድሮ አሚስቴ ጋር አራት መብላት አልቻልኩም ጓዶች ይሄ ትክክል አይደለም ግን ህይወት እኩልነትን አትሰጠንም ምን ታደርጉታላችሁ በጣም ነው የሚያሳዝነው በቃ እንደዚህ እናድርግ አንድ ዘዴ አለኝ ይኸውልሽ የኔ ወድ ኢፒክ ደግሪ ምንቺ ኢፒክ ኤርሶይ ወይ ጉድ አያችሁ ወደ ድሮ አስማ ተመለሰች እሺ ውዴ ኢፒክ ኤርሶይ ከኔ ጋር አራት በያለሽ ኡፍ ገና ይቀራል ትንሽ ለምነኝ ይሄ ማለት እሺ ማለት ነው ይሄን አስተያየት አውቀዋለሁ እሺ እናም አመሰግናችኋለሁ ከሰዓት ድጋሚ እንገናኛለን እና አንቺን እኔ ቤት 8 ሰዓት ጠብቀሻለሁ ቻው እወዳችኋለሁ ይግቡ ኦ ናግባ ግባ ግባ ኦ የቡድኑ አምበል የኢስታንቡል መስፍን እንኳን ደስ አለህ በጣም ኮርተንብሃል
لانت مرت مني تاكفل على لا سايي باك انت تقدم باك انت تقدم اوه انت سو ما يهونم بريزيدنت اسلطان يهولم نجر مجمريا باك منجدو انت مران ويني غرما موغس ويني وبت اوه ذكي مندنو هي مندنو سلطه قوي من بيجي نبر تيماتيم يليلو نالشو سلطه نو كاتشيز بستقر من ما ينورو نالكوت مندنو هي سلطه من لا ادركو قوي ستاسبو ني تنشلي ايوات دمو تياتا كرفي قوي من ونشالكم سال بتام يابساچشي نو بتام دكمونيال دمو بتام كفتونيال مغيب زكتونيال جنسب ميلني زارا انتي قرص غزاشيلني نغي دمو زكي لي غزالي نو كزاس دغامي ني ترى يونال اي راسي مچالالبي عند نغر مياز مچالالبي كالبلزي اندزين اسنورو يكبدال اشي من نادرك من مالوق سرا مفلقالبي من البات عنچني مرتش يونال ورال دمو ماننا يباتو اگوت مالتي الا ايدل يا بك يقربين አደራኩም ሳል ድጋሚ እንዳታቆርፊ አቶ ፍሩአል ናውቀዋለሁ ጥሩ ሰው ነው እንደባቱ አይደለም እንደዛ ይመስልሻል እሺ እሱ ጋር ሄዳለ ሄድና እድሌ ነው ሞከራለሁ ጥሩ እንደዛ ነው ለምሳሌ አንዳንድ ሰዎች ሌተርስ ሁለት ቲ ሌተርስ እና ደግሞ ቻሌንጅን የሚሳሳቱ ሰዎች አሉ እነዚህ ሰዎች ይዛመዳሉ ምክንያቱም ተመሳሳይ ስህተት ነው የሚሰሩት አንቺ እንደዛ ታደርጊ ማደል ጎንካጁል መቼስ አንቺ ቃላት ላይ ተሳሳች ማደለ እንደዛ ምታደርጊ ከሆነ የኡነት ነው ምልሽ እኔ ካንቺ ርቃለሁ ካንቺ ጋር ልቆራረጥ ነው ማለት ነው ዘኪ ምንም አያስቅ እ ምን ታስባለ ወደርከው በጣም ጥሩ ነው አንደኛ የበጋየ ትምርት ግዜ ስለሆነ ሌላ ክፍል የለም ማለቴ ቢኖርም ላንተ የሚሆን የሚኖር አይመስለኝም ያቶ ቡራል ተሰሚነት ይሄን ለማድረግ ብቻ ነው የቻለው የቃ ማስቀመጫ ክፍል ነበር በጣም ይገርማል ተማሪዎች እዚህ ገብተው ምን እንደሚሰሩ አላውቅም ችግር የለውም ተስማምተኛል ምን መሰለ እንደምታዩ መታጠቢያ ቤት የለውም የጋራዎቹን ተጠቀማለ ከዚህ ትንሽ ይርቃል ቢሆንም ግን እንደውም ላንተ አሪፍ ነው ስፖርት ይሆናል በደንብ ትራመዳል ማነህ ምን እንደሳለፍኩ አታውቅም ይሄ ለኔ የንጉስ አዳራሽ ነው የንጉስ ነገር ልትፈልገኝ የሞከርከ ነው ግን የበለጠ ብልህ መሆን አለብህ ጥሩ ነው እንግዲህ ወደ ስልጣና እየሄድኩ ነው እዚህ መቆየት ይችላል እንደፈለክ ማለቴ ምን እንዳሰብክ አላውቅም ሄድ በጣም ስራ ይበዛብሃል አለምን ስታደን አይደለ እንዴ የምትውለው እንኳን በደና መጣባቱ ወደ መጣህበት ቆሻሻ በተቻለ ፍጥነት እንደምትመለስ ምኞቴ ነው አመሰግናለሁ ከዚህ ሲታይ አምራል አይደል? ምናልባት ስለዚህ ልትጽፊ ትችያለሽ። የሚያማምሩ ግጥሞችን ትጽፊ ነበር። እንደገና ብትጀምሪ ደስ ይለኛል። ኢስታንቡል አንቺ ጥሩ ይሆናል። ነገ ሐኪም ቀጠሮ አለን። ኢስታንቡል እንደዛ ሰብ ያደለም እሺ የበፊቶቹ ሐኪሞች ጥሩ አልነበሩ ግን እዚህኛው ላይ ጥናት አድርጌያለሁ ኦዝለም ለኔ ስትይ እባክሽ እሺ በይ ይሻልሻል እህቴ ይሻልሻል ታውቂያለሽ አይደል ምን እንደሚባል ትንሽ ወደ መሃል በጣም ያስቃል በጣም ይገርማል ልክ እንደዛ አይነት አጋጣሚ ውስጥ ነበርኩ በቃ ምን ልበልሽ እኔ ከዚህ በላይ አልችልም ካሁን በኋላ ተጨማሪ ትዕዛዝ እስኪሰጥ እንዳትበጠብጠኝ ፒናር ምን ተፈጠረ ፒናር ምንድነው እሱ ስሙ ታውቃላችሁ ይሄን ይችል ነበር ቢሳካልኝ ማለት ነው በቃ ሳቅ በሳቅ ነበር ማርጋችሁ ፍርስ ወይ ዘኪ ወይ ምንም አታስቅም ምን ይመስልሻልኩም ሳል ተሆን ነበር ተፈጥሯዊ ብትሆን ማለት ነው ቻሌንጅ ኤክስፔክትድ አንድ ሰው አምጡልኝ እኔ አስቀዋለሁ ምን መሰላችሁ በዚያ ዓለም ላይ
እኔ ራስቆ ማልችለው የነፍስ አይነት የለም እንስሳት እጽዋትን ያኮረፈ ሰው ምንም ነገር አይሳነኝም አሁን የሆነ ሰው አምጡና እኔ አስቀዋለሁ አምጡልኝ ብቻ ጎንካጁልን ስነ ስርዓት ኑርሽ ሴራ ሄደህ ያንን ዛፍ አስቀው ብትይኝ ይሻላል ጎንካጁል ማለት ነፍስ የላትም ቁስናት እኮ ፈራ እንዴ ዘኪ ታይ ባክሽ በፍጹም አልፈራው ትንሽ እንኳን አልፈራው ያው ነገሩ እሺ እሺ ያልሽውን አደርጋለሁ አንድ ቀን ስጭኝና ጎንካጁልን ነፍሷ እስኪጠፋ ድረስ አስቀታለሁ በደንብ አስቀታለሁ በተመስጦዬ በጣም ጥሩ ቦታ ላይ ነኝ በደንብ ልመሰጥ እሺ እኛ ካሸነፈን ለአንድ ቀን ባሪያችን ትሆናለህ ያንን ሁሉ ታደርጋለህ ማለት ነው እኔ ካሸነፍኩስ ተመሳሳይ ነገር ትክክል እሺ አሁን ለማመድ ነው ስመለስ ጎንካጁልን አስቀታለሁ ማለት ነው ቻው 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 በጣም ክፉ ነሽ ራሱ ነው ያመጣው በነገራችን ላይ ልጠይቅሽ እያልኩ እየረሳሁት ነው ምንም አልገባኝም ነበር ባቱን ትላንትና ማታ አስጠንቅቄ ነበር አልሹ የማላውቀው ነገር አለ ባቱን አግኝተሽ ነበር እንዴ በፍጹም ቅዠት ነው ይሄ በጣም መጥፎ ህልም ነው ወዴ ነው የምትሄጂው ኩምሳል ቆይ የሆነ ነገር ልንገርሽ በፈጣሪ ማከበር ትወዳለች ምን ሆና ነው ማውራት ብንችል እኮ አሪፍ ነበር ቻው ባቱ ቆይ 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 እሺ አንቺስ ወዴት ነው የምትሄጂው ምን ፈለክ ዛሬ ትምህርት ቤቱን ልታስጎብኝ ትችያለሽ እግር የለም እንዴ የለኝም አንድ ጊዜ ለጉብኝት ያንቺን ልዋስ ካርድ የለኝም በዛ ላይ ግቢው ትልቅ ነው እንደ አዲስ ሰው ነው ሁልጊዜ የምጠፋው ስለዚህ እባክሽ አስጎብኝኝ እሺ የት ነው መሄድ የምትፈልገው ምናልባት ወደ ቤተ መጽሐፍት ወይም ሌላ ቦታ የስፖርት ቦታዎቹን ደግሞ ሌላ ቦታ ካለ ብታስጎበኝኝ እሺ እንሂድ በቃ ና ወደጀሻለሁ አንቺ በጣም ጥሩ ልጅ ነሽ ክፍለ ጊዜውን ውጭ እናደርገው ያላችሁት እሺ አየሩ መጥፎ አይደለም እንቢ ልላችሁ አልችልም እናደርገዋለን በጣም ደስ ይላል እናመሰግናለን እሺ አሁን ወዴት ነን ወደዛ ጋር ሂዱ መጣሁ እና መጋረጃው እስካሁን አልተዘጋም አዎ አሁንም ተጫዋቾችን ማውረዱን እየቀጠልክ ነው አሁንም ልክ እንደ ድሮ እያሳፈርካቸው ነው አይደል ተማሪዎቻችንን የምናስተምርበት የተለያየ መንገድ ነው ያለን ይገባል አይደል እኔ ልጅ ቢኖረኝ የአንተ ቡድን ውስጥ እንዲሆን አልፈልግም ኤረን ጥሩ ልጅ ነበር ግን እድለኛ አይደለም ከትክክለኛ ቤተሰብ አልተወለደም በማያገባ አትግባሽ አንድ ቀን ከዚህ ተባረራለ ያድርገው እስኪናል የምትፈልጊ ከሆነ እንነጋገር ስለምን እንነጋገራለን ለማንኛውም ግቢ ውስጥ ጠብቂ ልብሴን ቀይሬ እመጣለሁ እሺ ጥሩ የውሃ ግልቢያ ተጫዋች ለመሆን ጥሩ አናተኛ መሆን አለባችሁ ኳሳችሁን ማወቅ አለባችሁ እና ውሃውንም ማወቅ አለባችሁ በዚህ ውድድር ላይ ጥሩት ሙሉ በሙሉ ማወቅ አለባችሁ ገብታችኋል ቆይ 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 እባክህ ጅላት ሁን ተይ ቆይ ቆይ ሰላም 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 ጌቴ ጎረምሳው ደግሞ እዚህ ምን ትሰራለህ አይዞህ ብዙም አትጨነቅ ያልጨረስነው ጉዳይ ነበረ እሱ ልጨርስ ነው የመጣሁት ምንድን ነው አንተ ሴራ ማን ነው እሱ አባዬ ነገርኩት እንዳይመጣ ነገርኩት ግን አልሰማም አለኝ ምን ላድርግ ምንም ችግር የለውም አሁን መሄዱ አይቀርም እና ልክ እንደባለፈው ልትሮጥ ነው እንዴ ልክ እንደ ህፃን ከአንተ ጋር አልወዳደርም ለምን ፈራ እንዳላሳፍር ፈራ እንዴ
ትሰማኛለህ? ክፍለ ጊዜውን እያቋረጥክ ነው። ይገባኛል ጌታዬ። ይሄ ከየት የመጣ ድፍረት ነው እባክህ? አንበላችሁን ለማሸነፍ አቅሙ አለ? አአ ግን አንበላችሁ የሞተ ነው። ለእሱ አልሸነፍም አታስብ። ይሄ ቀላል አይሆንም። የእኔ ቡድን ነው። እስኪ እናያለን። በጣም ጥሩ። እንግዲህ ተወዳደሩና ውጤቱን እንያ። በዚህ ትታዘዛለህ። በል እስኪ መልካም እድል። ልብስ ልቀይር ጌታዬ። ላዳምጣ? አዎ። ምንድን ነው? አልገባኝም። እኔ ይህንን ሁል ጊዜ የማዳመጠው ሲከፋኝ ነው። አይንሽን ጨፍነሽ ዜማውን አዳምጪ። የዳንስ መለኮታዊ ግጥም ነው። ስለ ሞናሊዛ ምን እንደሚል ታውቂያለሽ? እሷ ደስ ይበላትም ይክፋትም እርግጠኛ መሆን አይቻልም። አንዳንድ ሰዎች ይህንን ሙዚቃ ጽልም ነው ይሉታል እና አንዳንድ ሰዎች ደግሞ የጽልመት ደመና ጭንቅላታቸው እንደተቆጣጠሩ ይሰማቸዋል። ታውቂያለሽ? ለአንዳንድ ሰዎች ደግሞ ሙዚቃው ተስፋ ይሰጣቸዋል። እኔ ሁለተኛው ቡድን ውስጥ ነኝ። እናም ሁሉም ግንኙነት ሁለተኛ እድል ይገባዋል እላለሁ። እንደዛ አይመስልሽም? በጣም ቆንጆ ነው። አዎ በጣም። እና ቲያትር ቤት ውስጥ ምን ልትሰሪ መጥተሽ ነው? አቶ ቡራልን ፈልጌ ያው ረዳት እንደሚፈልግ ሰምቼ ነበር። እድሌን ለሞክር ብዬ ነው። ዛሬ ውጭ ነው መሰለኝ ክፍለ ጊዜያቸው። ግን አናግርልሻለሁ። ያን ስራ ታገኛለሽ። ጎበዝ ልጅ ነሽ። ታደርጊዋለሽ። ዛሬ ወደ ስፓ ሄዳለሁ። ከኔ ጋር መምጣት ትፈልጊያለሽ? ስፓ? ተይ እንጂ፣ ትምህርት ቤት ውስጥ ስፓ አለ? የግል ትምህርት ቤት ነው። ይኖራል። ምን ይመስልሻል? ሲገርም አሪፍ ነው። ነይ ከኔ ጋ፣ በዛውም ትንሽ ትረጋጊያለሽ። እና ደግሞ ብቻሽን መሆን እዛ ውስጥ በጣም ይደብራል። አብረሽኝ ትሆኛለሽ? እኔ እንጃ፣ ግን መጀመሪያ ሴራ እንጠይቃት። ችግር የለውም፣ እየሄድን እንደውልላታለን። ነይ ተነሽ። እሺ በቃ ተሰብሰቡ እስኪ። እረን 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 ጀግና ነው። ይቅርታ ድጋሜ ላቋረጥ ነው። አመሰግናለሁ። እና ጓደኛዬ እንኳን ደስ አለህ። በጣም ጥሩ ውድድር ነበር። አፍንጫህን ያለ ቦታ ማስገባት እንደሌለብህ ገብቷል ብዬ አስባለሁ። ዋናተኛ ነህ? ኧረ በጭራሽ። ግን የኢዝሚር ልጅ ነኝ። ባህር አካባቢ ነው ያደግኩት። በጣም ፈጣን ነህ። አመሰግናለሁ። ስፖርት ትሰራለህ? አይ በጭራሽ። እና ምንም አልሰለጠንክም? አዎ ተፈጥሯዊ የሚባል ነገር አለ። ጥሩ ነው። ከፈለግክ ቡድኑን መቀላቀል ትችላለህ። ምን? እስኪ ላስብበት። ግን አመሰግናለሁ። ለአሁኑ ስልጠናው አልቋል። ለዛሬ የፈለግኩትን አግኝቻለሁ።
የማይረባ ዶሉና የት ነሽ ዶሉናይ ውጭ ነኝ ነይዚ መተላለፊያው መጨረሻ ላይ ያለው በር ነው ነይ እንደ ተቀማጡ ተረጋጉ እንጂ አረባካቹ ምንድነው የኔ ቆንጆ በእንደዚህ አይነት ልብስ ግቢ ውስጥ መሆን አትቺ መቅረጽህን አቁም ምን እያደረግህ ነው እንዴ ደሞ ማነው ማን ላይ ነው የምትስቡት ምን ያስቃል ዞር በል ከዚህ ዞር በል ይሄ ከዚህ ዞር በል ምንድነው አንተ ማን ነው የምትቀርጸው ምንድነው ጅላ ጅላ ነው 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 ያማ አሁን ነው ወደዛ ሂዱ ማንንም ሰው እዚህ ልጅ እንዳይናገራት ይቅርታስን ስጠኝ ምን መሰለ ይሄንን መስራት የሚችል ጓደኛ አለኝ ከተሰራ በኋላ ራሴ መልሽ ያመጣዋል እሺ ግን ቶሎ ፈልገዋለሁ እሺ አታስብ ቻው አንበል ተረጋጋ ምን ያደረከው አንተ በሳይቷል ባከ ለምንድን ያደረከው ነው ምንም አልሆንኩ ያ የማይረባ ባለጌ ከኢዝሚር መጥቶ ማን የሆነ መሰለው ጆን ዳልተን በጣም ጎበዝ የሆነ መስሎታል ይሄ ድንግ ኤረን አትባልክ እስከሆነ አለሽ ሴራ ኤረን ያለ ምንም ምክንያት ያበድክ ነው ያለው አባዬ ልጅ ነው ደቡኑ ስላስገባው እንደዚህ አትበሳጭ እንደውም ቶሎ አምነ ብትቀበለው ይሻላል አሁን ምጻ ልጅ ነሽ ስሚ ጻ ነው ደሞ ማን እንደሆን ካሳያችኋለሁ ታያላችሁ ዘኪራስን ተመልከት ተነስ በቃ ስሚ በጣም ዝቀሻል እኔ ያደረኩት ላስቅሽ ብዬ ነው አሁን ደሞ የኮንጋ ጆልተራ ነው እሷን አስቀጣታለሁ እሺ እዚህ ጠብቂኝ ቀይሬ መጣሁ እሺ እሺ ኩምሳል ምንድነው የተፈጠረው ንገሪኝ ሄደን ዋጋውን እንስጣት ኩምሳል ቆይ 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 ስሚኝ እንደሳቁብሽ አውቃለሁ ግን ሁለት ቀን ሳይሞላ ሁሉንም ነገር ይረሱታል እሺ አታስብ ምን ሆነሃል ማውራት አልፈልግም ባክ ዞር በልልኝ እድ ኩምሳል ምንድነው ቆይ ምን እየተካሄደ ነው ኩምሳል ኩምሳል በጣም ጥሩ ላግዝሽ ብቻ እኮ ነው ያልኩሽ እንዴ በቃ ተው በቃ አልፈልግም ማለች እኮ ሂድ ከዚህ አንተን ግን አንድ ቀን አሳያለሁ አረ አረ በላ ለምን አሁን አታሳየኝም ምንድን ያልከኝ አ ምንም ምንም አላልኩም እኔ እኮ ስቀልድ ነው እንዴ በቃ ምንም አላልኩም አሳይ ነበር ዛሬማ ምን ተፈጠረኩም ሳልነገሪኝ ቆይ ግን ለምን እኔን አልጠበቅሽኝም ብትጠብቂኝ አብረን እንሄድ ነበር መታጠቢያ ውስጥ ነበርሽ አልገባኝም ለምንድን ነው እንደዚህ የለበሽ እባክሽ ምንም አትጠይቂኝ ነገሩን እንርሳው እንዳልተፈጠረ ነው በቃ ተይው እኔ ቆንጆ ነይ ነይ ልቀፍሽ ኩም ሳልሽ አሁን ንገሪኝ ምናልባት በኋላ ግን በእውነት አሁን ማውራት አልፈልግም እባክሽ እሺ እኔ ቆንጆ በቃ እንደፈለግሽ አንቺ ብቻ ደናውኝ ምን መሰለሽ ጓደኛዬ ገንዘብ ማግኘት አለብኝ ግን ትምህርት ቤት ውስጥ መቆየት አልፈልግም አቶ ቡራልን አላገኘሽም እንዴ ክፍለ ጊዜ ነበረው ግን እሱንም ስራ አልፈልገውም ከትምህርት ቤት ውጭ መሆን ነው የምፈልገው ቶሎ ገንዘብ ማግኘት አለብኝ እሺ በቃ ስልክ ደውዬ ወንድሜ ጋር ለምን እደውላለሁ እኔን ስሚኝ ደውዪለት ችግር ፈቺ ነው የሆነ ነገር ያገኝልሻል እንደዚህ አትከፊ እኔም አለሁልሽ ስራ ፈልግልሻለሁ ወንድሜ ጋር መደወል አለብሽ ያ አባቱ የሚባለው ልጅ መርሳት አለብሽ እያስከፋሽ ነው ልክ ነሽ ራሴን ሰበስባለሁ
እንደዛ መሆን ይችላል ራሴ መሰብሰብ አለብኝ አዎ እንደሱ ነው ባክሽ ተረጋጊ አይምሮ የሚያረጋጋውን ሲዴ ልስጥሽ እንዴ እሺ በቃ ለማንኛውም ነገር ፍቃደኛ ነኝ ሴራ ልብሴ ልቀይር እረፍት ማድረግ ፈልጋለሁ ቅር ካላለሽ እሺ ችግር የለውም የምትፈልጊው ነገር ካለ መልእክት ላክልኝ በማንኛውም ሰዓት ታውቂያለሽ አይደለ አውቃለሁ በጣም አመሰግናለሁ እሺ ቻው ቻው በይ